ያማችሁ ሰዎች እጃችሁን ባላችሁበት አሳዩኝ። እናንተ ሰዎች በፍጥነት ውጡ። እኔ እጅ በመጫን አምናለሁ። እንዲህ አይነት ነገር ውስጥ ግን በእግዚአብሔር ክብር አምናለሁ። የእግዚአብሔር ክብር ነገርን ያነሳዋል። እሱ በዚህ ክብር አለ በሉ። የእግዚአብሔር ክብር አለ በሉ። የሚፈውስ በሉ። ነፃ የሚያወጣ ኧረ አሜን አሜን። ከእናንተ መሀል በእምነት ሁለት ደቂቃ ከኔ ጋር የሚጸልይ የእግዚአብሔር መልአክ ኦፕራሲዮን ያደርገዋል። ምን ያደርገዋል? ባለፈው አርብ ቀን የራሴ ጉባኤ እያገለገል አንድ ህፃን ልጅ ይዘው መጡ። ልጁ ይሄኛው የጉልበት አጥንት እዚህኛው ጉልበቱ ላይ ተደርቧል። አይታያችሁም? እዚያ ያላችሁት እዚህ ይታያቸዋል። ይሄ እዚህ ላይ እንዲህ ተደርቦ ልጁ 18 ዓመት ሲሞላው ኦፕራሲዮን ሊያደርጉ ተቀጥሯል። ትንሽ ልጅ ነው። በዱላ እንዲህ የሚሄዱ ሰዎች ገጥሟቸዋል። እንደሱ አይነት ልጅ ማለት ነው። ከዛ አምጡት አልኩና አስተኙት። ከሐኪሞቹ ኦፕራሲዮን የአምላኬ ኦፕራሲዮን ይበልጣል። አሜን። ያውም የአምላኬ ኦፕራሲዮን ምልክት የሌለበት ነው። እውነት አይደል? እግዚአብሔር ከአዳም የግራ አጥንቱን አወጣና ሴትን ሰራት ይላል። ኦፕራሲዮን አድርጎት ነው አይደል? ቀዶት ነው። አዳም ላይ ቁስል ነበረው? የተቀደደበት የስፌት ምልክት ነበረ? ወንዶች ስፌት አለ ላያችሁ ላይ? አያችሁ፣ የእግዚአብሔር ኦፕራሲዮን ቁስለት የለው ምልክት የለው። አንድ ነገር አልኩ ለዚህ ልጅ፣ አሁን መልአክ እግሮችን ኦፕራሲዮን ያደርገዋል። እውነቴን ነው ብላችሁ የተወሰነ ደቂቃ ጸለቅ የዋለ ወንድሜ፣ የተወሰነ ደቂቃ ጸለቅ አጥንቱ ገባ። አሁን እዚህ ጋር ላላችሁ እምነት እንዲሆናችሁ ነው የምጸልየው። ነቢይት ፓስተር እንትና እጅ ቢጭንብኝ አይደለም፣ የጌታ መልአክ አሁን ስትረግሙት ኦፕራሲዮን ያደርገዋል። በሽታችሁ ከእናንተ ይወሰዳል። ዝም ብዬ እየተራመድኩ ማለት ነው እወድቃለሁ። አንዳንድ የተለኛ
እዚህ ደግሞ ብዙ ጊዜ ጌታን ቁጭ ብዬ ማምለክ አልፈልግም ይዘናል ያዚህ ያማህ እስቲ አሁን በደንብ ዘለልና ሳየን ደግመ አሁንም ደግመ ኦኬ የለም ባዋ አሜን ባዋ እሺ ምን ነበር ይነፋሻል ማለት ማለት ነው ለምን ያህል ጊዜ አንድ አመት እሺ ከዚህ እንዴት ነበር እሺ እሺ አሁን እብጠት ነበር እንዴት ነበር እሺ በትሸርትሽ አሳይ እስቲ አሳይ ትሸርቱን አብሮሽ ያለ ሰው አለ ሚያቅ እሺ ሆዷል የሆዷን እብጠት የሚያቅ ሰው እስቲ ነይ የሆዷን እብጠት የሚያቅ ሰው እንግዳ ማን ነው ነይ ታቀለሽ ምን ዋለሽ ጓደኛ ዋለሽ ሆዷ እንዴት ነበር እብጠቱ እስቲ አሳይ እዚህ ማለት ነው ከሰሞኑ አብረን ነበር ሰፈር ሲሆን እስቲ ሆዷ ትልቅ ነበር እንደሱ ነበር አሁን የለም አንድ አመት ሆድሽ ከፍ ያለ ነበር ምግብ ስበላ ቆማል ያጨንቅ ወደ ላይ ይወጣል አሁን የለም ለዘላለም አይገኝብሽ አሜን እሺ ሌላ ሰው አንድ ሰው እሺ ምን ነበር የሚያምሽ ጡትሽ ለምን ያህል ጊዜ ለሁለት ሳምንት እንዲበውስጡ በተፈታው አጣረ ውስጡ ጠጠረ ማይኩን ድምፁን ከፍ አድርጉት ለውስጡ በጣም ከመጠጠረ የተነሳ መገላበጥ አልችልም እንደገና ደግሞ በጣም እሺ እና ለኢትዮጵያ ያለው ቪዲዮስ ሪሰርች እንዲቆጥሩ እንዴት ወተን ያመኛል እና አሁን እኔ በጌታ አምናለሁ እግዚአብሔር ስራ በነሳያል በፍጹም በዚህ አይነት ደወይን ለማልሙ ታውቃለሁ እያልኩ በእግዚአብሔር ተወራሩ አሁን እዚህ ጋር ለበሽተኞች እንጸልያለን ዝባል በእምነት ይችላል ጫንኩበት የለ አብጣቱ የለ ለዘላለም ያገኝሻል ጌታ ኢየሱስ የተባረከ ነው የነዚህ ሰዎች ምስክርነት እየሰማ ያለ አንድ ሰው አሁን የእግዚአብሔር ፈውስ አግኝቶታል አሁን የእግዚአብሔር ፈውስ አግኝቶታል ለዘላለም አደጋ ተጠራ መኖር አይችልም ነፃ ሰው ነህ ምንድነው የሆነልሽ እኔ ኩላሊቴ ብዙ ዘመን አሞኛል 6 አመት ነው አሁን ኩላሊቴን ያመኛል በተከታታይ ሆስፒታል ሌላ ሀገርን ተመርመር ያለው እዚህም ተመርመር ያለው እና ለቃቃትና እጅ እጅ በጌታ በኢየሱስ እጅ ለቃቃትና ለቃቃትና እጅ በናዝሬቱ ጌታ በኢየሱስ ከትል ቱን ለቃቃት ኢየሱስ አሰንታን ዋሰዳይዳ ኢየሱስ አሰንታን ዋሰዳይዳ ታማን ጠጋስ ሳት ሳት አው አንዴ ወጣም ወጣለው ኢየሱስ አሰንታን ዋሰዳይዳ ፓው ሳት ኢየ መልከስ ለሰገዳይ መልከስ
ቤተሰቧ ላይ ከኋላ የሆነ ሲዋጋኝ ስላየሁ ነው የዞርኩት። ዛሬ በጌታ በኢየሱስ ስም በዘራችሁ ሁሉ ላይ ያለ ማንኛውም የአጋንንት አሰራር ተሰበረ። እሺ አምሶ ተሰበረ ይበላል። ኩላሊቴን በጣም ያመኛል። ሌላ ሀገር መሳውጣች ሌላ ሀገር ምጄ ተመርመር ያለው እዚህም ተመርመር ያለው ብዙ ጊዜ ኢንፌክሽን ነው የሚባለው። ግን መድኃኒት ሰጠኛል ምንም ፈውስ አላገኘው። እሺ እና እንደመተኩል ሆኗል። ደግሞ እዚህ ጎሮሮዬን አለርጂክ ተብዬ በጣም ያመኛል። በዚህ ወር እንደውም ራጅ ሁሉ ተነስቻለሁ። ምንም በሽታ የለም አይታይም ነው ያሉት ሲመረመር። አሁን ላይ እዚች ጋር ቁጭ ብዬ ሳይ ቁስል እንዴ ስነካ ያመኛል በፊት አሁን አሽው ምንም ስሜት የለም። የለም ከበር ለያዋን ለተዘበ ኢየሱስ ጌታ ነው። የለም አሁን ምንም አይሰማሽ ለዘላለም ፈውስሽ። የኔናስ ጀመረ ስድስት ወር እና እኔ ነው የሚያውቁ ጭንቅላትሽ ይዞሽ ነበር። በቃ እዚህ አንገቴ ላይ ሁሉ ያለቀኝ
ziyamamın baka ehem taklala baka yine gümbar maydanlar. Eşi. Kızı siz adergen tilant izin makicek kızı ziyer. Zekesa ve Yesus'un tafavu inşallah. Lenem demo faus alen demo sarek canı biye baka yine izi yetasat azen petallak tekatarrak uveri. Gesa sizi mübarek tafavu inşallah. Amin. Kıbır ile güzel kumbu. Nanda mısıkırınlatı yasar maçı yannanta tarayı medar. Amin. Ağul güzel bir faus verin nanta yanıtan ama. ለዘላለም ያገኙት ነፃ ሰው ነው ምንድን ነው ያለው ይግረን ግራ ግሪ ኮንትራ ቆርጦ ነበር ኮንትራ የቱ ጋር እሺ ከዛውራ ታኪም ያለው ታኪም ነበርኩ ከዛ ታኪም ያለው ነው ከዛ በኋላ ያመኝ ነበር ምን ያህል ጊዜ ቆይቷል ከታከም ጎዲ ቆይቷል ምንድን ነበር የሚያመኝ በቃ ይግሩን ያሳመን ከዛ ሰውነት ነው ያሳመን ነበር እሺ ከዛ በኋላ አሁን ከወጣ ወዲ አሁን መዲቼ ይናልኩ ወዲ ምን ማለት ነው ምን ስታረግ ነበር የሚያመን? አይጉም ደካ ያማለ ማጣት ምናምን አትችልም? እስቲ የሚያመን ነገር አርጋው። ያለ ምንም ምንም የለም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምንም ያደረገው የጌታ ስም ነው። በኢየሱስ ስም ለዘላለም ያገኘ ነው። ምን ነው ለተነናት? ያመን ቢትስ ሲል ቆይቼ አልባሬ ነው። ደም ግፊት እሺ እሺ ታቆያና አሁን ዞሮ ዞሮ ይግረምን ዞ ጀርባን ይዞ አስሮ እሺ ማራማት አልቻልኩ እሺ በጣም ተወጥሯል እሺ አሁን እዚህ ከመጣ ታካ ገንቺ የለም አለ የለም እስቲ በደም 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 ከምን ለጌታ ሰባት ድርቅ ነበርና ኪሎ ወላጆች ጤፍ ግዝቼ ያን ጤፍ ካደረሽ አምጣ ተባልኩና ያን ወጣሁ እዛ ወዲህ ሳረ ያን በልጅነት ይሄ ወገብ እዚህ በትክክለኛ የተሰማኝ ድምጽ ተሰምቶኝ ነው ያለው ኦኬ ግን አሁን እድሜ ሲጨምር ገና ያ ህመም አሁን ይሄን ሁለት አመት በጣም ነው መቀመጥ መነሳት ጭንቅ ነው ሽንት ቤት ሄጄ በጭንቅ ነው መቀመጥ እንደዚህ በጣም ጭንቅ ነው እዚህ ጋር እንደ እሳት ይነዳል ይወጋል እና አሁን ዛሬ ስብሰባ ቦታ ነበርኩ ላይ ስብሰባ ቦታ ነውቆ መቀመጥ በጣም ጨነቀኝ አስፈልጌ ልሄድ ይያልኩ ዛዋል ኦኬ ይሄን ጭንቀት እንዲያስኩ ነው የመጣሁት ኦኬ ኋላ እኔ መጥቼ ጀርባ እንዲይዘስል ይሄኛው ወንድም ይመስለኛል ከጀርባ በዘመን ይተባበራል ከለካ ከዛ እኔ እየተሰማኝ በአካል እየታወቀኝ የሱ እጅ ብቻ ሳይሆን የጌታ እጅ ራሱ አገኘ እግዚአብሔር የተባረከ ነው ለዘላለም ያገኘ ነው ነፃ ሰው ነው አሜን ተባረከ ሃሌሉያ ኢየሱስ ጌታ ነው ወንድሞቼ ሰው አይደለም የሚያረክ ክብር ሁሉ የሚገባው የእግዚአብሔር ልጅ ኢየሱስ ነው እስቲ ጌታ ነው ለምን ሰዎች ነፃ ያወጣል ለምን ሰው ለጌታ ክብር ይስጣል እኔ አማርኛ ስለባልችል ሰውነት ያመኛል ደም ታሪያት ያለ ችግር አለብ ያስለኝ ነበረ አለ ከጊዲታስ ወራቀ ተጻፈኝ እኔ እኔ ሲሄድ መናንት ሰለብሎ አዘዙልኝ እኔ መናንት አሉት ኢየሱስ ያድነኛል ኢየሱስ አይተናል አሉ ጋር ተንጥል ኢየሱስ አይተናል ኢየሱስ ያድነኛል ቢል መናንቱ ሳልት ተቆን ተቆን አሁን አዳነኝ አሜን አሁን ህመሙ የለም የለም እኔ ለዘላለም ያገኙት በኢየሱስ ጌታ ኢየሱስ ይባረክ እስቲ አሁን ለጠራችሁት አንድ ጸልይና ትገባላችሁ አምናችሁ አላረ ታውስ በዛለ አንድ ጊዜ ታችሁ ጋር ከእናንተ ጋር የእግዚአብሔር ልጅ ኢየሱስ አመሰግናለሁ አከብርሃለሁ በዚህ ያሉት ሁሉ አሁን የፈውስ መንፈስ በሰውነታቸው ላይ ይረፍ በናዝሬቱ ጌታ
በኢየሱስ ክርስቶስ አንተ የማትፈቅደውና የማትወደው በሕይወታቸው ላይ ስም ይዘው የተቀመጠ ማንኛውም የደዌ ኃይል በኢየሱስ ስም መታ ያለ በኢየሱስ ስም መታ ያለ በኢየሱስ ስም መታ ያለ ከአጥንታቸው ላይ ከነርቻቸው ላይ ከደም ስሮቻቸው ላይ ከሰውነት ብልቶቻቸው ላይ በጌታ በኢየሱስ ስም የተመታ ይሆን። በጌታ በኢየሱስ ስም የተመታ ይሆን። በጌታ በኢየሱስ ስም የተመታ ይሆን። አሁን ከሆድቃቸው ላይ ይነሳ። አሁን ከአይኖቻቸው ላይ ይነሳ። አሁን ከእግሮቻቸው ላይ ይነሳ። በኢየሱስ ስም አነሳዋለሁ። በኢየሱስ ስም አነሳዋለሁ። በኢየሱስ ስም አነሳዋለሁ። ማንኛውንም ሰንሰለት ከእናንተ በትሳለሁ። ማንኛውንም ሰንሰለት ከእናንተ በትሳለሁ። ማንኛውንም የበሽታ ኃይል አሁን እረግማለሁ። አንድ ጊዜ ዘለል ዘለል በሉልኝ። አንድ ምልክቶ ሂድ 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 ተራገፈ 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 ደግሞ አያገኛችሁ ሄደ በኢየሱስ ተራገፈ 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 ፈውስ ሆነላችሁ። ይህንን የምስክርነት የፈውስ አገልግሎት ስትመለከቱ አምናለሁ ባላችሁበት ስፍራና ቦታ ላይ በእምነት አሁን ጥያቄያችሁ እንዲነሳ ከእግዚአብሔር መንፈስ ጋር ተባብራችሁ የምትጸልዩ ሰዎች እግዚአብሔር ነቀፋ የተባለ ነገር ከህይወታችሁ እንደሚያነሳ ከዚሁ ጋር አያይዤ በቀረችኝ በጣም ጥቂት ደቂቃ ውስጥ ስለ ጸሎት ጉልበት በጣም ባጭሩ ማስተላለፍ እፈልጋለሁኝ። ወንድማችን ያዕቆብ ምዕራፍ 5 ቁጥር 12 ላይ በጸሎት ስላለ የእግዚአብሔር ያሰራር ኃይል አስቀምጦልናል። እንዲህ ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ተፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ ይላል። ተፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። ፈውስ እንግዲህ በጸሎት ኃይል ውስጥ እንዳለ ያዕቆብ ያስቀምጠልናል። አንድ ሰው በህይወቴ ላይ ወይም በቢዝነሴ ላይ እንዲህ አይነት ችግር አለ ብሎ ካለ ያ ችግር የመነሳቱ ወሳኝ ቦታ ወይንም አቅሙ ጸሎት ነው ማለት ነው። ጸሎት በህይወታችን ውስጥ የማያነሳው የማይለውጠው ነገር የለም። መጸለይ ለአምላክ ወይንም ከኛ በላይ ለሆነ አቅም ላለው መለኮታዊ ዓለም ነገራችንን ማቅረብ ማሳየት ማለት ነው ባጭሩ። ስለዚህ በእርሱ ፊት ነገሩን ስናቀርብ በእርሱ ፊት ነገሩን ስናሳይ በምናቀርብለት አምላክ ፊት በምናቀርብለት የእግዚአብሔር የመለኮት አሰራር ፊት እኛ ህይወት ውስጥ አሉ የምንላቸው ጥያቄዎች አብረውን ለመቆየትና ለመኖር አቅም አያገኙም ማለት ነው። ስለዚህ ምን አለን ያዕቆብ ሲናገር ተፈወሱ ዘንድ እያንዳንዱ ስለሌላው ይጸልይ፣ አንዱ ለሌላው ይጸልይ። ምክንያቱም በእኔ ውስጥ ባለ የእምነት ጸሎት የሌላ ወንድሜ ወይም የሌላ እህቴ ችግር ይነሳል። በሌላ ሰው ውስጥ ባለ የእምነት ጸሎት በእኔ ውስጥ ያለ የህይወት ጥያቄ ይነሳል ማለት ነው። ስለዚህ አንዱ ስለሌላው እንዲጸልይ ነገሩም እንዲነሳ ይህንን የጸሎት መንገድ እንድንጠቀም ይነግረናል። ቀጥሎ እንዲህ ይላል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። እንግዲህ ጻድቅ በአዲስ ኪዳን በስራ ሳይሆን በክርስቶስ በማመናችን ከተወለድንበት ዘር የተነሳ ሁላችን የእግዚአብሔር ጽድቅ ሆነናል። ስለዚህ የእግዚአብሔር ጽድቅ ለእኛ ሲቆጠር እኛ በክርስቶስ ባለን እምነት ጻድቅ ተብለን ተጠርተናል። ጻድቅ አለና የጻድቅ ጸሎት በስራዋ። ስለዚህ ጻድቅ የሆነ ሰው በክርስቶስ አዲስን ዘርና በክርስቶስ የሆነው የጽድቅን ህይወት ተካፊ ያለው የሚል ሰው በህይወቱ ስራ አለው አለ። ያ ስራ ምንድን ነው? ጸሎት በስራዋ እጅግ ኃይልን ታደርጋለች አለ። እንግዲህ ጸሎት ስራ አለው ማለት ነው። ጸሎት የሚገልጠው የሚያመጣው በህይወታችን ውስጥ የሚፈጥረው ያልነበረ የሚገለጥ ነገር አለ። ጸሎት ኢየሱስ ሲናገር እንደ ፈሪሳውያን በከንቱ አትድገሙ ይላል። አትድገሙ ማለት ነገሩን ደጋግማችሁ በማሳሰብ ውስጥ በከንቱ አለ። ፈሪሳውያን እንግዲህ በጣም የሚጸልዩ ረጅም ሰዓታቸውን
በእግዚአብሔር በመኩራፍ ፊት የሚያሳልፉ ሰዎች ናቸው። ነገር ግን ምን አለ? በከንቱ ከንቱ ማለት ውጤት የሌለው ፍሬ የሌለው ይጸልያል ይነገራል ግን ሪዛልቱ ዜሮ የሆነ ማለት ነው። በከንቱ አትድገሙ። በሰማይ ላለ አባታችሁ የምትሹን ነገር የምትፈልጉትን የምትሹትን ነገር በእምነት አስተውሉ በእምነት ተናገሩ ብሎ ኢየሱስ ይናገራል። ስለዚህ የጻድቅ ሰው ጸሎት ካለ ጸለየ ከተባለ አንድ ሰው በከንቱ ያለመድገም ህይወት ከሆነ ከጸሎቱ በኋላ ስራ አለው ማለት ነው። ለፋይናንስ ጸልዮ ከሆነ በሚቀጥለው ጊዜ በፋይናንሱ ጉዳይ ላይ ብሬክ ስሩ ይመጣል። በጤንነት ላይ ጸልዮ ከሆነ በጤንነቱ ጉዳይ ላይ በሚቀጥለው ደቂቃ ውስጥ ፈውስን ይቀበላል። ስለዚህ እውነተኛ ጸሎት ስራ አለው። እውነተኛ ጸሎት በእምነት የሆነ ጸሎት ውጤት አለው ብሎ ያስቀመጠልናል ማለት ነው። ጸሎት በስራው እጅግ ኃይልን ታደርጋለች ካለ በኋላ ኤልያስ እንደኛ የሆነ ሰው ነበር። ዝናብ እንዳይዘን አጥብቆ ጸለየ። በመድርም ላይ 3 አመት ከ6 ወር አልዘነበም። ሁለተኛም ጸለየ ሰማዩንም ዘጋ ይላል። እንግዲህ ኤልያስ ሁለት ጊዜ አንደኛ ዝናብ እንዳይዘንብ ዘጋ ሰማዩ ዝናብን እንዳይሰጥ አደረገ ማለት ነው። ምን አለ? ዝናብ እንዳይዘን አጥብቆ ጸለየ። በመድርም ላይ 3 አመት ከ6 ወር አልዘነበም። ሁለተኛም ጸለየ ሰማዩንም ዝናብን ሰጠ ምድሪቱን ፍሬዋን አበቀለች። አንዴ ሰማይን ዘጋ። በሁለተኛው ጸሎት ደግሞ ከ3 አመት ተኩል በኋላ ያው የዘጋውን ሰማይ እንደገና እንዲከፈት አደረገው ይላል። እዚህ ቦታ ላይ አጥብቆ ጸለየ ይላል። አጥብቆ ጸለየ ማለት ረጅም ሰዓት መጸለይን የሚያሳየን ጉዳይ አይደለም እዚህ ጋር። ምክንያቱም የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች። ኤልያስ እንደኛ ሰው ነበር። ዝናብ እንዳይዘንብ አጥብቆ ጸለየ። በመድረም ላይ 3 አመት ከ6 ወር አልዘነበም ይላል። ይሄ ሰማዩን ዘጋው መጽሐፉን ሐሳቡን ዋናው ሐሳብ ላይ ስንሄድ ከአፌ ቃል በቀር ብሎ ነው ኤልያስ የተናገረው። በሚመጡት አመታቶች ዝናብ አይሆንም ብሎ ነው የተናገረው። ስለዚህ አጥብቆ ብሎ 24 ሰዓት ወር 40 ቀን አይደለም የእምነት ቃል ያወጣው ከአፌ ቃል በቀር የተናገረው በእርሱ የሚሰራን የቃልን ኃይል ያየው በፊቱ የሚቆምበት ሕያው እግዚአብሔርን አለ። አፉን ቃሉን የሚያትምለትን ማንነት አይቶ ነው ኤልያስ የተናገረው። ስለዚህ የጊዜ ጉዳይ ሳይሆን ይሄ የእምነት ጸሎት በእምነት የምናደርጋቸው አዋጆች በእምነት የምናደርጋቸው ፈውሶች በእምነት የምናደርጋቸው በረከቶች ልክ እንደ ኤልያስ እንደኛው ሰው ነበር። ነገር ግን ሰማይን መፈት ሰማይን መዝጋት የቻለው በመንድነው በእምነት ባደረገው ጸሎት ስልጣንን ተጠቅሟል ማለት ነው። ስለዚህ ጸሎት የረጅም ሰዓታት ጉዳይ ሳይሆን ጸሎት በእምነት የሚደረግ በሚሰራ አምላክ ፊት የምናደርገው የእምነት ንግግር ወይንም የእምነት ቃል አዋጅ ነው። ስለዚህ አሁን ይሄንን መልእክት እየሰማችሁ ያላችሁ ሰዎች ባላችሁበት ቦታና ስፍራ ላይ በእምነት ጸልያለሁ እግዚአብሔር ከማንኛውም የፋይናንስ ጥያቄ ከማንኛውም የሥራ ጥያቄ ከማንኛውም የጤንነት ጥያቄ በጌታ በኢየሱስ ክርስቶስ ስም አሁን ፈቷቸዋል። በቤታችሁ ሆናችሁ በእምነት አንድ ነገር ተናገሩ። ፈውሴን ተቀብያለሁ በረከቴን ተቀብያለሁ ጤንነቴን ተቀብያለሁ በሮቼ ተከፍተዋል ብላችሁ በእምነት ተናገሩ። ሰማይ በአፋችሁ ይከፈታል፣ ሰማይ በአፋችሁ ይዘጋል። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። በእምነት ከጸለያችሁ ቀጥሎ ውጤት ቀጥሎ ስራ በህይወታችሁ ላይ ይመጣል። በጌታ በኢየሱስ ስም ይህ ሳምንት ለእናንተ የተአምራትና የብዙ ምስክርነት ሳምንት እንደሚሆን አምናለሁ። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም።